يمسرت المات أو تاروش كفتن ياوش وطوب باچو يميسرونا لحزب زرف بزو أغل قلوت مستت يميشلونا چو بكتماتشين الديس أببا ينواريون يلت تلتن كسكاسياك اللالو يتلايو مسرت الماتوش يمي گنيوسيون نگرگن بوانجل فسعميوش بات دقاقامي گزي قداتي يدرس باچو يگنيال بتلاي اند ايتيو تلكم የኤሌክትሪክ ኃይል አገልግሎትና የውሃና ፍሳሽ ባለስልጣን መሰረተ ልማቶች በተለያየ ጊዜና ሁኔታ ስርቆት ሲፈጸምባቸው ይስተዋላል። የየተቋማቱ ሰራተኞች ሳይቀር በድርጊቱ ተሳታፊ ሰለሚሆኑ ወንጀሉን ውስብስብና ከባድ እንደሚያደርገው ከፖሊስ የምርመራ መዛግብት መረዳት ይቻላል። يتسرقو يمسرات المات نبرتو چن تقبلو بهگوت منگد بتلايو مغازنو چست بما كماچت بهزبنا حاگر هابتلاي گودات انديدرس استوازو يميادرگو اکالاتم التفوم پوليس يهبرت سبون سلام يماست ابقنا نبرتلاي گودات انديدرس يمكلاكل حالا في نتيالو بمونو يدرسو تن تقو موچ مننشا بمارگ بزي اكوي تقبارلاي يتسمارو اکالاتن بهكود الترسر ياوالي گنيال የወንጀል ድርጊቱ በመሰረተ ልማት ላይ ከፍተኛ ጉዳት እያስከተለ በመሆኑ ተቋማቱ ለህብረተሰቡ መስጠት ያለባቸውን አገልግሎት በእነዚህ ወንጀል ፈጻሚዎች ምክንያት በአግባቡ ማድረስ እንዳልተቻለ የኢትዮ ቴሌኮም የፊዚካል ሴኩሪቲ ኦፕሬሽን ዳይሬክተር አቶ ሞላ ጫኔና በአዲስ አበባ ዋና ፍሳሽ ባለስልጣን የህግና ኢንሹራንስ ደጋፊ የሥራ ሂደት መሪ አቶ አስናቀ ኃይለ ማርያም ገልጸዋል። ዘመናዊ መስሪያ ቤት የቴክኖሎጂ መስሪያ ቤት እንደመሆኑ መጠን በመሰረተ ልማት በመታገዝ ነው ስራውን የሚሰራው። እነዚህ መሰረተ ልማት ታዲያ በተለያየ ጊዜ አደጋ ይደርስባቸዋል። በመኪና ግጭት ምክንያት ትልልቅ ትራኮች በከተማዎቻችን ሲያልፉ የኛን ኢንፍራስትራክቸር ወይም ሌላ የመብራት ኃይልም ሊሆን ይችላል በሚጎድበት ጊዜ ወይም በሚጋጩበት ጊዜ የቴሌኮም መሰረተ ልማት አውታሩ የመበጠስ ነገር ይገጥማል። በናቹራል የምንለው ወይም ደግሞ በተፈጥሮ እንግዲህ በሳት አደጋ ናቹራል ዲዛስተርን ተከትሎ የሚመጡ አሉ። በሳት አደጋ፣ በጎርፍ፣ በንፋስ ወዘተ የሚጠፉ እንትኖች አሉ። በስርቆት ሊደርስ ይችላል ብለን የምንጠብቀው አንድ ካታጎሪ ነው። ሁለተኛው በልማት ያለመናበብ ወይም ደግሞ በኮንስትራክሽን በትክክል ባለመናበባችን ሁላችንም የሚደርሰው ጉዳት ነው። መሰረተ ልማቱን በተለይ ደግሞ የፍሳሽ ማንሆል ክዳኖች የፍሳሽ እንግዲህ ማንሆል ክር በየቦታው ላይ ቼክ የሚደረግበት ማንሆል አለ። ክዳኑ ላይም በተመለከተ ስርቆት በተደጋጋሚ ጊዜ የተፈጸሙ አንድ ትልቅ እንትን የምናየው ነው። ይሄ ብቻውን ነው ማለታችን አይደለም። ኦፍ ኮርስ የውሃውም መሰረተ ልማት ጉዳት ይደርስበታል። ግን በአሁኑ ጊዜ በጣም አሳሳቢ የሆነ የመጣው በተለይ ይሄ የማኑል የፈሳሽ ክዳን ስርቆት ነው። ብዛታቸው 16 የሆኑ ተጠርጣሪዎች በነፋስ ስልክ ላፍቶ ክፍለ ከተማ የመንግስት መሰረተ ልማት አውታሮች ላይ ጉዳት የማድረስ ወንጀል መፈጸማቸውን የክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ምክትል ኢንስፔክተር አበበ አጭማኑ ይናገራሉ። ነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ክልል ልዩ ቦታ ጎፋ አካባቢ ተብሎ ከመጠራ አካባቢ ሲሆን በአካባቢ ህብረተሰብ በተሰጠ ጥቆማ መሰረት ተጠርጣሪዎች ብዛት 16 ሲሆኑ አንድ ግለሰብ ግቢ ውስጥ የተለያየ የመንግስት ድርጅት ንብረት የሆነ አንደኛ የኢትዮ ቴሌኮም፣ ሁለተኛ የአዲስ አበባ ቀላል ባቡር ትራንስፖርት ድርጅት የሆነ እና ሶስተኛ የአዲስ አበባ ከተማ ውሃና ፈሳሽ ባለስልጣን ንብረት የሆኑ ሲሆን የተለያዩ ኬብሎች፣ የፈሳሽ ማስወገጃ ቱቦ ኪዳኖች እና የባቡር ኬብል እና የኢትዮ ቴሌኮም ንብረት የሆኑት ተከማችተው ተገኝቶ ተጠርጣሪዎቹንም ይዘን ምርመራ
በማጣራት ላይ እንገኛለን። በእነዚህ መሰረተ ልማት አውታሮች ላይ ጉዳት እንዳይደርስ ህብረተሰቡ የባለቤትነት ስሜት ተሰምቶት መጠበቅ እንዳለበት ተጠቁሟል። አገልግሎቱ ሲቋረጥ ማንኛውም ሰው ተጎጂ ነው። ስለዚህ ይሄን አገልግሎት ከመንግስት ማካል ከየትኛው ማካል ጋር ሆኖ አብሮ ተባብሮ ማስጠበቅ የራሱ ግዴታ ነው። ምክንያቱም ተጎጂው ህዝቡ ነው ጫና የሚፈጠርበት እና የትኛውም ነገር ሲፈጠር ጫና የሚመጣው ወደ ህዝቡ ስለሆነ ህዝቡ አብሮ ማገልገል አለበት። ዛሬ ተሰርቶ ተስተካክሎ ነገ እንደገና ምንት የሚጠፋበት የሚሰረቅበት ጊዜ አለ እና ይሄ ያው ህብረተሰቡ ከኔ ጀምሮ ሁላችንም ይሄንን የሚሰራው ነገር ለህብረተሰቡ ለህዝቡ እንጂ ለማንም አይደለም ለሌላ። ስለዚህ ሁላችንም ቢሆን እንግዲህ መጠበቅ አለብን ስናይ ማለፍ የለብንም። ለሚመለከተው አካል በአካባቢያችን ጸጥታ አስከባሪዎች ካሉ ለነሱ መጠቆም እንደዛ ማድረግ ነው እና ደሞ ራሳችንም ደሞ ልብ ይኑረን ለኛ የተሰራውን ነገር መልሰንኛው አናጥፋው ነው። ለመንግስት አስፈልጊውን እንትን መውሰድ አለ ትምርት የሚሆን እንትን መስጠት አለበት መውሰድ አለበት እርምጃ እንጂ መብራቱ የተቀበረው እና እንትን ያለው ቢበላሽ መብራት ምናጣውኛ ነን ውሃውም እንደዚሁ የተሰራው ቢበላሽ እኛውነን ምናጣው። በባብሩ ላይ እንኳን ስንትን ምናየው ነገር አለ ስንት ምን ሰማው ነገር አለ በሚዲያ መሰረተ ልማት የሁላችንም እንትን ነው ንብረት ነው ሀብት ነው። በተለይ እነዚህ ማብራት እንትኖች አሉ ሽቦዎች አሉ እዚህ ላይ ነው ከፍተኛ እንትን እየተፈጸመ ያለው። የሚፈጸሙት ያው እኛ ውስጥ ያሉት ማህበረሰብ ውስጥ ያሉት ልጆች ናቸውና እነዚህም ተከታተለን ሁላችንም እንደ ህብረተሰብ ብንጠብቅ የተሻለ ይሆናል። ከነዚህ ተቆራርጠው ከተከማቹት የመሰረተ ልማት ንብረቶች መካከል በከፍተኛ ወጪ የተገዙና ከኢትዮ ቴሌኮም የጠፉ ናቸው። ነገር ግን እነዚህ ቃዎች በተቋሙ እጅ ብቻ መገኘት ያለባቸው መሆኑን መረዳት ተችሏል። ለመሆኑ እነዚህ ንብረቶች እንዴት ከመስሪያ ቤቱ ሊወጡ ቻሉ ስንል አቶ ሞላ ጫኔን ጠይቀን የሚከተለውን ምላሽ ሰጥተውናል። ጎፋ አካባቢ ተያዘ የተባለው ትክክል ነው እናቀዋለን። በመሰረቱ በግለሰብ እጅ የቴሌኮም ምቃ ሆኖ በግለሰብ እጅ የሚቀመጥ ንብረት የለም። በካምፓኒው እጅ ነው መቀመጥ ያለበት። ለምን በግለሰብ እጅ ተገኘ የሚለው በጣም ጥሩ ጥያቄ ነው። እንግዲህ እንደ ኢትዮ ቴሌኮም በሁለት አይነት መንገድ ያ ንብረት ሊገኝ ይችላል። በግለሰብ እጅ አንድ ዲስፖዛል የምንለው ፕሮሰስ አለ። ለምሳሌ ያንዳንዱ ዩዘር ዲቪዥን ወይም ተጠቃሚ ክፍል ይሄ እቃ ለኔ አይጠቅመኝም ኦር ሪታየር አርጓል ወይም ደግሞ አሁን ኦፕሬሽን ውስጥ ልጠቀምበት አልችልም ብሎ ለሰፕላይ ቼን ዲቪዥን አሳውቆ ኦፊሻል በሆነ አይዘር በዶኔሽን ኦር በሽያጭ መልክ ወይም ደግሞ ለሌላ ካምፓኒ ወይም ለሌላ እንትን ዶኔት ይደረግ ተብሎ ስክራፕ ያልሆነ ማቴሪያል ክፍሉ ኮንፈርም አርጎ ይሄ ይወገድልኝ ከኦፕሬሽን ብሎ ኮንፈርም ባደረገው መሰረት ዲስፖዛል ፕሮሰስን ጠብቆ ያ ሰው ደግሞ ተጫርቶ ግቢ ውስጥ ሊወስደው ይችላል። ይሄ ካልሆነ ተሰርቆም ሊሆን ይችላል። ያ ሰው ተረካቢም ሊሆን ይችላል ከሌቦች። ስለዚህ አሁን እሱ በመጣራት ላይ ነው ያለው። በህግ ሂደት ላይ ስለሆነ ያለው አሁን ይሄ ነው ላለል ይችላል። ኢንፍራስትራክቸሩ አላግባብ በሆነ መልኩ ካምፓኒው ይወጣ ኔትወርኩን አፌክት ያደረገ ነው። የኔትወርክ ኳሊቲ ችግር እየፈጠረብን ነው። የህዝብ ንብረት ነው መጠበቅ አለበት ፖሊሶችም በዚህ ሊያግዙን ይገባል በሚል ክሌም ነው ያለን እኛ እንደ ካምፓኒ እንደ ስራ ባለቤት። ስለዚህ እንፈልጋለን እንዲጣራ ማለት ነው። ስለዚህ በሁለት መንገድ ነው አሁን ተያዘ የተባለው ዶክመንት እንዲቀርብ ፖሊስም የህግ አካላትም ጠይቀው ዶክመንት የተኞች ናቸው የተሸጡት በትክክል ወይም ደግሞ በዲስፖዛል ፕሮሰስ አድርገው ከካምፓኒ ወጡት እና የትኞቹ ናቸው። ስለዚህ የተያዘውና እኛ በፕሮሰስ የኛ ሰዎች የሚያቀርቡት ክሮስ ቼክ ይደረጋል። አብዛኛውን ጊዜ ለህዝብ አገልግሎት የሚሰጡና በርካታ ንብረት የሚገኝባቸው ተቋማት ሰራተኞቻቸው ላይ በቂ ቁጥጥርና ክትትል ሊያደርጉ እንደሚገባም ተጠቁሟል። የድርጅቱ ኃላፊም ሆነ የመንግስት አካል እነኚህ ንብረቶቹ ሲገቡ ተመዝግቦ ነው የሚገቡት? ሲወጡት በምን መንገድ ነው የሚወጡት? እንዴት ነው የወጣው የሚለውን የበላይ ኃላፊም የድርጅቱ ኃላፊም ይሆን መከታተልና መቆጣጠር አለበት።
አንድ ነገር ትልቅ ገንዘብ የሚያወጣና ትንሽ ገንዘብ ማውጣቱን የሚያቀው መስሪያ ቤቱ ነው። ከዛው ከመስሪያ ቤት መረጃ ወስዶ ነው ይሄን ነገር ቦስድ ይሄን ያለ ያወጣልኛል ብሎ ማጽበው። ስለዚህ መስሪያ ቤቱ ሰራተኛው ላይ ትልቅ ትኩረትና ጥንቃቄ ማድረግ ጥበቃ ማድረግ አለበት። እያንዳንዱ ቴሌም ይሁን ማብራት ኃይልም ይሁን የራሳቸውን ሰራተኛ ማስተማር አለባቸው። ምክንያቱም ዲሲፕሊን እንዲሆን የሰራተኛ ቢሆን እንዲህ አይነት እንትን ስራ ላይ አይሳተፍም ነበር። ምክንያቱም አሁን የትኛው ዋጋ ከፍተኛ ዋጋ እንደሚያወጣ የሚያስተምርም አንዳንዴ ተባብሮም እንዲህ አይነት ድርጊት የሚፈጽሙ እንትኖች ይኖራሉ፣ ሰራተኞች ይኖራሉ። እና ያለን አንዳንዴ ማብራት ላይ ቴሌ ላይም እንዲህ አይነት እንትን እቃዎችን አሳልፎ የሚሸጡ አሉ። እንደገና ደግሞ ከሌቦች ጋር እንትን አድርጎ የሚሰሩ እንትኖች አሉ። ስለዚህ ራሱ ድርጅቶቹ ቴሌም ይሁን ማብራትም ይሁን ዲስፕሊን የሆነ ሰራተኛ መያዝ አለበት። በስራችን ያሉ ሰራተኞቻችን ታማኞቻችን ናቸው፣ ስራቸውን በአግባቡ ይሰራሉ ብለን ነው የምናስበው። ይሄ ጀነራል ትሩዝ ነው። በመሀል ግን እኛ የሆነ ችግር ያለበት ሰው በማወቅም ይሁን ባለማወቅ ውስጥ ላይ ያለው ውስጥ ላይ እንሰራበታለን። እኛ የተለያዩ በተለይ ከዚህ ከቴክኒካል እቃዎች ጋር የተያያዘ ቴክኒካል ዲቪዥኖች አሉን። ከቴክኒካል ዲቪዥኖች ኃላፊዎች ጋር በየጊዜው ሬጉላር የሆነ ፕላትፎርም የጋራ መድረክ አለን። ማህበረሰብ ክፍልም የተያያዙ ሰዎች አሉ። ከእኛም የተወሰኑም ቢሆኑ የተያዙ እና አስፈላጊው የህግ ሂደት ያለፈባቸው ሰዎች አሉ። በአገር ኢኮኖሚ ላይ ከፍተኛ ጉዳት በማድረስ የተሰረቁ የመሰረተ ልማት እቃዎችን ከሌባ እጅ ተቀብለው የሚገዙና የሚያከማቹ እንዲሁም የሚሸጡ ግለሰቦች ከድርጊታቸው ሊቆጠቡ ይገባል። ከተማ ውስጥ የውሃና የፍሳሽ እቃዎችን የሚሸጡ እንትን ላይሰንስ ያላቸውም ሊሆኑ ይችላሉ፣ የሌላቸውም ሊሆኑ ይችላሉ። ላይሰንስ አለመኖሩ እኛን የሚመለከት ባይሆንም ግን እነዚህ ተቋማት አሉ ራሳቸውን ችለው የሚሸጡ ማለት ነው። ይህንን የመሸጥ መብታቸውን ተገን በማድረግ እንደዚህ ከሶስተኛ ወገን ወይም ከሌቦች የሚመጣውን እንትን ተቀብለው ህጋዊ ያስመሰለው የሚሸጡት ላይ ነው በጣም ትልቅ ፈተና የሆነብን ማለት ነው። ፈተናው እንዴት ነው የሚገለጸው? አብዛኛው የእኛ እቃ ሎጎ አለው። በመሰረቱ ሎጎ ያላቸው ከሆኑ በቀላሉ ሊለዩ ይችላሉ። ነገር ግን እነሱ ጋር ግን ሲደርሱ ሎጎውን የማጥፋት በዛም የተካኑ ናቸው። ብዙ ጊዜ እንደዚህ ያጋጠመናል። እነዚህ ገዢዎቹ ከፍተኛ የሆነ ጫና በመስሪያ ቤቱ ላይ እያሳደሩ ነው። ነገር ግን ሊያውቁት የሚገባው ሊገነዘቡት የሚገባው ነገር ምንድን ነው? እነሱም ከወንጀል እንደማያመልጡ ነው፣ ከወንጀል ተጠያቂነት እንደማያመልጡ ነው። ሌቦችን አሰማርተውም ሊሆን ስለሚችል ከሌባው ተለይቶ የሚታይበት ሁኔታ አይደለም ያለው። ተቀባይ ባይኖር እኮ ሰርቆ የት ያደርሳል? የትም አያደርስም። ህብረተሰቡን የሚጎዳ የሚሰሩት አንደኛ እንደውም እንደ ሌባ መቆጠር ያለባቸው እነዚህ ተቀባዮች ናቸው፣ ተረክቦ የሚሸጡ ሰዎች ናቸው። እና በተቻለ መጠን እነሱ ላይም ትኩረት ቢደረግ ህብረተሰቡ ለመጋዘን የሚያገለግል ቤቶችን ሲያከራይ ለምን ዓላማ እንደሚውሉ ማረጋገጥ እንዳለበትና በዚህ መልኩ የህዝብ መገልገያ በሆኑ መሠረተ ልማት አውታሮች ላይ ጉዳት የሚያስከትሉ ግለሰቦችን ሲመለከት ለጸጥታ አካላት ጥቆማ በማድረስ ኃላፊነቱን ሊወጣ ይገባል። መጋዘን የሚያከራዩ ሰዎች፣ ግቢውን የሚያከራዩ ሰዎች፣ ለንብረት እንዲቀመጥ የሚያከራዩ ሰዎች ጥንቃቄ ማድረግ ያለባችሁ አንደኛ የተከራየው ግለሰብ ማንነቱን ማወቅ አለባቸው። ሁለተኛ ደግሞ የመጣው ንብረት ምን እንደሆነ፣ ከየት እንዳመጣ፣ መነሻውን በጨረታ ከሆነ በጨረታ ገዝቻለሁ የሚለውን ጨረታ ውሉን መያዝ አለበት። በሀገሪቱ ወደ 24000 ኪሎ ሜትር በላይ የፋይበር ኦፕቲክስ ተዘርግቷል። 4000 ኪሎ ሜትር ማለት ቀላል አይደለም። ኮፐርም አለ፣ ፋይበር አለ። ፋይበሩ 24000 ኪሎ ሜትር ነው። በአየርም ነው በመሬትም ነው የሚቀበረው። ይህም በሙሉ ወታደር ልታቆምበት አችልም። ህብረተሰባችን አውቆ የራሱ ጥቅም መሆኑን አውቆ ከማን ጋር የማይተሳሰር ሰርቪስ አለው? የኛ ሰርቪስ ስታስበው ከፋይናንስ ጋር ይተሳሰራል፣ ከባንክ ጋር ይተሳሰራል፣ ከህክምና ጋር ይተሳሰራል። ከርቀት ኦፕሬሽን ወይም ደግሞ የቀዶ ጥገና አሲስት የሚደረግበት ዘመን ላይ ነው የደረስ ነው። ባንካችን ነው ሞባይል። አሁን ከመብራት ኃይል ጋር ይተሳሰራል፣ ከባንክ ጋር ይተሳሰራል፣ ከህክምና ጋር ይተሳሰራል። ብዙ ነው ፋንክሽኑ። እና ይህን ቆረጥን ማለት ይህን ነው የምንቆርጠው፣ ባይ ዲፎልት ይህን ነው የምንቆርጠው ማለት ነው። ስለዚህ ህብረተሰባችን 828 የምንለው ሾርት ኮድ አለ፣ በሱ መጠቆም ነው ችግር ሲያይ ሰው
በላቡ የሰራውን ነው ሊበላ የሚገባው በመረ ደረጃ በሃይማኖትም በማንኛውም በሞራል በህብረተሰብ ሞራል ስነ ምግባርም ያለፋበትን ለማግኘት የሚደረግ ጥረት የወደቀ የሞራል እንትን ያለው ነው ሳቤ ነው ስለዚህ ከሞራል አንጻር ተከክል ስላልሆነ ማንኛውም የሚሰር ጉዳት የሚያደርስ አካል ወደ ልቡ ተመልሶ ስራ የሚሰራበትን ሁኔታ በመቻችላለሁ ከዛ ውጪ ግን ከሞራል ውጪ በሆነ ሞራል የለኝም ወይም ደግሞ ስነ ምግባር የተከክል አይደለም እንደፈለኮናለው የሚል አካል ካለ ደግሞ ወንጀል ህግም ይባላል ማለት ነው የወንጀል ህግም ይባላል ህይወቱን በእስር ቤት ያሳልፋል ስለዚህ ይሄን ከመሆኑ በፊት ግን በተለይ የመንግስት ንብረት በተመለከተ በደንብ ሊቆጠብ ይገባል በተቻለ መጠን ንብረቱን መጠበቅ አለብን ንብረት የመንግስት የዘረጋው መሰረተ ልማት ወይም ደግሞ ኢንፍራስትራክቸር የተባለው የራሳችን ነው የራሳችን ሀብት የራሳችን ንብረት መሆኑ ማወቅ አለብን ማለት ነው ስትሰረቅ አንድ ለምሳሌ አንድ ቀን ማብራት ብጠፋ በአንድ ስርቆት ማብራት ብጠፋ ታጎጂኛል ስለዚህ ሁላችንም እንጎዳለን እንደ ንብረታችን ማየት አለብን